በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር መልካም ፈቃድ በሚኖረን አጭር ደቂቃ እኔ እንደቆም እናንተ ደግሞ እንደተቀመጣችሁ አብረን የምንማርበት የትምህርት ርዕስ የሐዋርያት ሥራ ምዕራፍ 19 ቁጥር 17 ላይ ባለው ኃይለ ቃል ይሆናል። ወአበዩ ስመ እግዚእነ ኢየሱስ። እስቲ ሁላችንም አንደበታችን እንዲፈታ ወአበዩ በሉ። ስመ እግዚእነ ኢየሱስ የጌታም በሉ እንጂ አማርኛው ደግሞ የጌታም የኢየሱስ ስም ተከበረ። በዚህ ቃል እኔንም እናንተንም የሚያስተምር እግዚአብሔር ነውና አፋዊ ሳይሆን ውሳጣዊ፣ የማይሰማ ሳይሆን የሚሰማ ዘነልቆና አምላካችን ያድለ። የጌታ የኢየሱስ ስም ተከበረ። ሐዋርያው ቅዱስ ጳውሎስ በሦስተኛው ሐዋርያዊ ጉዞ በሚያደርግበት ጊዜ በኤፌሶን ከተማ እያስተማረ ሳለ ነው የኢየሱስ ክርስቶስ ስም የተከበረው። እንዴት በምን እንደተከበረ ሰዎች እየተጓዘ የክርስቶስን ወንጌል ይሰብክ ነበረ። እንዲሁ አሁን እንደምናየው መድረክ አግኝቶ ቀሚስ ለብሶ አልነበረም የሚያስተምረው የሚሰብከው። አንድ ጊዜ እየታሰረ እየተፈታ፣ አንድ ጊዜ ደግሞ እየተገረፈ የክርስቶስን ስም ለዓለም ያስተዋውቅ ነበር። የኤፌሶን መልእክቱም የጻፈው እስር ቤት ውስጥ ታስሮ እያለ ነው። የኤፌሶን ክርስቲያኖች በመጀመሪያ ወንጌል የተሰበከላቸው በአቂላና ጵርስክላ በሚባሉ ባልና ሚስት ነው ክርስትና ወደ እነሱ የገባው። ስለዚህ እነሱ ደግሞ ሰፊ እውቀት ስላልነበራቸው በጥቂትም ቢሆን ለኤፌሶን ክርስቲያኖች የክርስቶስን ቃል አድርሰዋል። ሐዋርያው ቅዱስ ጳውሎስ ደግሞ እነዚህ ባልና ሚስት ያስተማሯቸውን ትምህርት እንዲያጸኑና የበለጠ ደግሞ የክርስቶስን ወንጌል ሊያስተዋውቃቸው ወደ ኤፌሶን ከተማ ገብቷል። ጳውሎስ ልክ እንደገባ ወደዚያች ከተማ እንደገባ በክርስቶስ ኢየሱስ አምናችሁ ተጠመቃችሁ ወይ ብሎ ጠየቃቸው። አዎ ተጠምቀናል አሉት። ግን የተጠመቃችሁ በማን ነው አለ። በዮሐንስ ጥምቀት ነው የተጠመቅነው፣ በኢየሱስ ክርስቶስ ስም ግን አልተጠመቅንም ብለው መለሱለት። ትልቁ መሰረታዊው ትምህርት በኢየሱስ ክርስቶስ ማመንና መጠመቅ ስለሆነ የዮሐንስ ጥምቀት በክርስቶስ ስም ከሚጠመቁት እንዴት እንደሚለይ ነገራቸው። የዮሐንስ ጥምቀት ልጅነትን የማያሰጥ መሆኑ ለንስሐ የሚያዘጋጅ የሚያበቃ እንጂ ልጅነትን የማያስገኝ ስለሆነ በኢየሱስ ክርስቶስ ስም አምናችሁ ተጠመቁ ብሎ ወደ ኤፌሶን ከተማ ገብቶ ቅዱስ ጳውሎስ 12 ሰዎችን አጥምቆ የክርስቶስ ልጅነት እንዲያገኙ አደረጋቸው። ከዚያች ሰዓት ጀምሮ
ጳውሎስ ያጠመቃቸው የማን ልጆች ናቸው ማለት ነው? የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። የልጅነት ጥምቀት ነው። ከዚያ በኋላ ቅዱስ ጳውሎስ በዚያ ከተማ ማስተማር መስበክ ጀመረ። ኤፌሶን ማለት ነው። የሚገርመው ነገር ኤፌሶን ያሆኗ ቱርክ ናት ማለት ነው። የሐዋርያው የቅዱስ ጳውሎስ ሀገር ነበረች ያኔ ማለት ነው። አሁን ግን ወንጌል የውሃ ሽታ የሆነባት ሀገር ናት። ያኔ የቅዱስ ጳውሎስ ሀገር ናት፣ ወንጌል የተሰበከባት ከተማ ናት። አሁን ግን የዘር የወንጌል ዘር ከዚያች ከተማ ጠፍቷል። እግዚአብሔር ይመስገን፣ እኛ ኢትዮጵያውያን ክርስቶስ ባረገ በሰባተኛው ዓመት ወንጌል ወደ ኢትዮጵያ ገባ። አሁንም እንደ እሳት እየተቀጣጠለ ነው፣ ወደፊትም ይቀጣጠላል። ወንጌል በሀገራችን ይሰበካል። ክብር ምስጋና ለስሙ ይሁን። ያቺ ከተማ የዛሬዋ ቱርክ ኤፌሶን መጀመሪያ የሐዋርያው የቅዱስ ጳውሎስ እግር የተረገጣት ሀገር ናት። ወንጌልን ተሰብኮባት ነበረ። የሆኑን አያደርገው። ስለዚህ ቅዱስ ጳውሎስ በዚያ ማስተማር መስበክ ጀመረ። ከክርስትና ጋር ተያይዘው የሚገቡ ነገሮች አሉ። ክርስቲያኖች ወንጌል ሲሰበክ በጎን ደግሞ ሌላ የሚሰበክ ነገር ሊኖር ይችላል እና ቅዱስ ጳውሎስ በሚያስተምርበት ጊዜ ተቃራኒ ወገኖች ገቡና ቅዱስ ጳውሎስ ያስተማረውን መበከል ጀመሩ። ቅዱስ ጳውሎስ የሚያስተምረው የክርስቶስ ወንጌል ነው፣ የሚያስተዋውቀው ክርስቶስን ነው። ስለዚህ በጎን ደግሞ ሌላ ትምህርት የሚያስተምሩ ወገኖች ተነሱ። እንዲህ ይላል ቁጥር 11 ላይ እግዚአብሔርን በጳውሎስ እጅ የሚያስገርም ታምራትን ያደርግ ነበረ። በኤፌሶን ከተማ 2 ዓመት በሙሉ ተቀምጧል። ስለዚህ ከአካሉ ጨርቅ ወይም ልብስ ወደ ድውዮች እየቆረጡ ይወስዱ ነበረ። ከመጎናጸፊያው ማለት ነው፣ አምነው ማለት ነው። የእሱ በረከት የእሱ ኃይል ጨርቁም ላይ ይኖራል ብለው ይወስዳሉ። ያ ጨርቅ ደግሞ ህሙማንን ይፈውሳል፣ ያድን ነበረ። እንዲህ እያደረገ ይፈውስ ነበረ። ሌሎች ደግሞ አስቆያ የሚባል ሊቀ ካህናት ነበረ። አስቄዋ 7 ልጆች ነበሩት። 7ቱም ልጆቹ ቅዱስ ጳውሎስ የሚያደርገውን ነገር ለምን እኛ እናደርግም? እሱ እንደሚያስተምር እኛ ስለምን አናስተምርም አሉ። ነገር ግን የሰው ጸጋ ይለያያል፣ ስጦታው ይለያያል። ጳውሎስ ከእግዚአብሔር የተቀበለው ስጦታ አለ። መፈወስ ይችላል፣ ማስተማር ይችላል፣ ማሳመን ይችላል። ህይወቱን በሙሉ ለማን ሰጥቷል ማለት ነው? ለእግዚአብሔር ሰጥቷል። የአስቄዋ ልጆች 7ቱም ደግሞ ለምን እሱ የሚያደርገውን እኛ ሳናደርግም? እሱ የሚሰራው ስራ እኮ ከገንዘብ ጋር ቢገናኝ ብዙ ትርፍ እናገኛለን እያሉ በኢየሱስ ክርስቶስ ስም አጋንንት ያደሩባቸውን ሰዎች ሊገስጹ ሞከሩ። እርኩሳን መናፍስት ያደረባቸው ሰዎች በኢየሱስ ክርስቶስ ስም ውጣ ማለት ማዘዝ። ነገር ግን አጋንንት የሚታዘዙለት ለቅዱስ ጳውሎስና እሱን ለመሰሉ ነው እንጂ ለአስቄዋ ልጆች ላይታዘዝ ይችላል። በመጀመሪያ ጋኔን በሰው ላይ ያድራል አያድርም? ያድራል አያድርም? ያድራል። ስለ ሁለት ነገሮች ያድራል። በማቴዎስ ወንጌል ምዕራፍ 12 ላይ እንደተጻፈው እርኩስ መንፈስ ከሰው በወጣ ጊዜ ይላል እረፍት እየፈለገ ውሃ በሌለበት ቦታ ያርፋል ይላል። ተመልሶ ደግሞ የወጣበትን አካል ወይም ቤት ሰውየውን ይመለከተዋል፣ ያየዋል። ሲያየው አምሮ አጊጦ ተውቦ ከሆነ መልሶ ያድርበታል ይላል። የማያምር ከሆነ ደግሞ አይመጣም። ምን ማለት ነው? እርኩስ መንፈስ
የሚያምር ነገር ይፈልጋል ሰውየው ለርኩስ መንፈስ የሚያምረው ውብ የሚሆነው እንዴት ነው ሲባል ሰውየው ሃይማኖት አልባ ከሆነ እምነት ከሌለው የተዋበ ነው ለማን ለሰይጣን ሰውየው በጎ ስራ ከውስጡ ከወጣ ምንም በጎነት የሌለው ከሆነ ለሰይጣን ውብ ነው ማለት ነው ስለዚህ ሰይጣን ይጎበኛል ማለት ነው መጥቶ ያየዋል ውስጡ ላይ እምነት ካለ እግዚአብሔርን የሚያመልክ ከሆነ ቅድስና ካለ ተዘግቶበታል ይመለሳል ነገር ግን አምልኮተ እግዚአብሔር ጭራሽ ከሰውየው ከጠፋ ለሰይጣን ምን ነው ማለት ነው ውብ ነው ስለዚህ እርኩሳን መናፍስ በሰው ላይ ያድራሉ ሰውየውን ከገቢረ ኃጢአት ከገቢረ ጽድቅ ወደ ገቢረ ኃጢአት በጎ ከመስራት ክፉ ወደ መስራት ከጽድቅ ወደ ኩነኔ ያን ሰውዬ ለመምራት ነው በሁለተኛ ደረጃ ደግሞ በሰውየው ማደሪያነት ሌላውን ለማስተሳሰር ነው ለዚህ ነው ሰው ሰይጣን በሰው ላይ የሚያድረው ማለት ነው ስለዚህ ያስቀዋ ልጆች አጋንንት ያደሩባቸው ሴቶች ሰዎች እየፈለጉ በኢየሱስ ክርስቶስ ስም ውጣ ማለት ጀመሩ ከቃሉ ጋር ናችሁ ከቃሉ ጋር ናችሁ በማን ስም በማን ስም በኢየሱስ ክርስቶስ ስለዚህ ይህንን ሲሉ እርኩሳን መናፍስት ምን እንዳሏቸው እዚህ ወንጌል ላይ ቃሉን አነባዋለሁ ክፉ መንፈስ ግን መልሶ እንዲህ አለ ይላል ኢየሱስ በኢየሱስኒ አአመን ኢየሱስንም አውቀዋለሁ አለ ኢየሱስ ምን ልዋለሁ ለነማን ነው የሚለው ለአስቀዋ ልጆች ለክፎች ኢየሱስን ምን ልዋለሁ አውቀዋለሁ አለ ጳውሎስንም አውቀዋለሁ እናንተ እነማን ናችሁ እናንተ እነማን ናችሁ? በኢየሱስ ክርስቶስ ስም ውጣ የምትሉኝ እናንተ እነማን ናችሁ? ኢየሱስን አውቀዋለሁ ጳውሎስንም አውቀዋለሁ እናንተ እነማን ናችሁ? አንድ ነገር ልንገራችሁ ሰው ሁሌም ክፉ እየሰራ በክፋት ላይ ክፋትን በተንኮል ላይ ተንኮልን በኃጢአት ላይ ኃጢአትን የሚጨምር ከሆነ ወደ ሰይጣንነት ይበቃል ማለት ነው ወደ ታች ይሄን ክፉ የሆነ ክፉ የሆነ ሲሄድ ሲደራረብ ክፋትን በክፋት ሲደራረብ ሰይጣን ወደ መሆን ደረጃ ይደርሳል ማለት ነው ምን ወደ መሆን ሰይጣን የሰው ልጅ ደግሞ በበጎነት ላይ በጎነትን በቅድስና ላይ ቅድስና እየጨመረ በሄደ ቁጥር ምን ይሆናል ማለት ነው መልአክ ይሆነ ይሄን አጥፍራ በጎ ነገርን በጎ እያደረገ ሲሄድ መልአክ ይሆናል ቅድስና ይበዛለታል ወደ መሰወርም ደረጃ ይደርሳል ስለዚህ እናንተ እነማን ናችሁ እኔ ማዘት አችሉም ማለት ነው ሰይጣን እኔን ማዘት አችሉም እንዴት ታፈኛላችሁ እኩልን ማለት ሆኖ ስለዚህ ምን ይላል መሰላችሁ ተሳለቀባቸው አሸነፋቸው ይላል ምን አላቸው አሸናፊ ማን ነው? እዚህ ጋር እንደ መጽሐፉ ምን ነው ያሸነፈው ማለት ነው? ምን ነው ያሸነፈው? ሰይጣን እኮ ነው አሸነፋቸው። ሰይጣን ሰውን ማሸነፍ ይችላል ክርስቲያኖች? እ? ይችላል ወይ? ይችላል ሰይጣን? አይችልም። ምን እንዴት ተጠፋው? ዲያብሎስን ተቃውሞ ከእናንተ ምን ይላል? ምን ይላል? ይሸሻል። የሚሸሽ ደፋር ወይስ ፈሪ? ፈሪ ነው የሚሸሸው። ስለዚህ ሰይጣን ፈሪ ነው ይሸሻል። ከኛ ኃይል የሱ ኃይል ስለሚበልጥ ወይስ ስለሚያንስ? ስለሚበልጥ። እኛ ምን አይነት ኃይል አለ? ክርስቶስ በደሙ ያተመው መስቀል በደሙ ያተመው ቅዱስ ቃል ቅዱስ ቃሉ ራሱ ጋሻ ነው መከታ ነው ያለ ያከውጣችን ሲራገፍ ቃሉ ሲጠፋ መስቀሉ የመስቀሉ ጥፍር ፍቅር ከውስጣችን ሲወጣ ያኔ ትጥቃችንን ፈተናል ፈሪው ይቀርበናል ማለት ነው ፈሪው ያሸንፋል ስለዚህ ከናንተ ይሸሻል ተብሎ ተጽፏል
የሚሸሸው ፍሪው ዲያብሎስ አሸነፋቸው ያሸነፋቸው ያስቀዋል ልጆች ነው ክርስቲያኖች ከዚያ በኋላ በዛ የተሰበሰቡት ሁሉ እንዴት ኢየሱስንማ በማንም አንደበት በእኛ አንደበት መጠራት የለበትም መከበር አለበት ተብሎ በኤፌሶን ከተማ የኢየሱስ ክርስቶስ ስም ተከበረ ይላል ክብር ምስጋና ለስሙ ይሁን ስሙ ተከበረ ስሙ ኃይል አለው ክርስቲያኖች ነገር ግን የጠሪው ማንነት ይወስነዋል የጠሪው ማንነት ማን ነው የሚጠራው ስሙን ስሙ ኃይል አለው በስሜ የምትለምኑት ማንኛውም ነገር አደርግላችኋለሁ ብሎ ቃል ኪዳን ሰጥቶናል ክብር ለስሙ ይሁን ስሙ ኃይል አለው አጋንንትን ያወጣል አላነበብንም በሐዋርያት ሥራ ምዕራፍ 3 ላይ በ9 ሰዓት ጴጥሮስና ዮሐንስ ወደ ጸሎት ስፍራ ሲሄዱ ምንም ባዶ እጃቸው ነው ክርስቶስን አምነው የተከተሉት የሚዳሰስ የሚጨበጥ ነገር ወርቅና ብር የላቸው ነገር ግን ያ ለማ የሚለምነው ምጽዋት ፈላጊው ደጅ ላይ ቁጭ ብሎ ምጽዋት ይፈልግ ነበር ከነሱ እነሱ ያላቸው ከወርቅም ከብርም በላይ ስሙ ነውና ወርቅና ብር የለንም ያለንን እንሰጣለን ያለው ምንድነው እነሱ ጋር ምንድነው ያለው ስሙ አለ ስለዚህ ስሙ ስላለ ከብርም ከወርቅም በላይ ነው የክርስቶስ ስለዚህ ያለንን እንሰጣለን በናዝሬቱ በኢየሱስ ክርስቶስ ስም በማን ስም በኢየሱስ ክርስቶስ ስም ተነሳና ተመላለስ ሲሉት ያሽባ አካሉ የተንቋቋ ብድግ ብሎ እግዚአብሔርን አመሰገነ የማን ስም ተቆጠ የክርስቶስ ስም እንዲህ አይነት ተአምር ይሰራል የክርስቶስ ስም ስለዚህ ብዙ ጊዜ ሲነሳ የሚደነግጥም አለ ጠሪው ነው የሚወስነው የቅዱስ ጴጥሮስ ማንነት ራሱ ለስሙ ጋር ነው ጠሪው ነው ስሙማ ስም ነው ይህ ስም ታላቅ ስም ነው ክርስቲያኖች ስለ ኢየሱስ ክርስቶስ ስም ልንገራችሁ የኢየሱስ ክርስቶስ ስም ከመወለዱ አስቀድሞ በማን ነው የተነገረው ተናገሩ በማን ነው የተነገረው በቅዱስ ገብርኤል ነው አስቀድሞ የምትወልደው ማን እንደሆነ ለእመቤታችን ለቅድስት ድንግል ማርያም አስረድቷታል የስሙም ትርጓሜ ኃይሉ ለስም ወፍካሬው አብጽሐ ቅዱስ መልአክ ስሙና የስሙ ትርጓሜ የስሙ ትርጓሜ መልአኩ አስቀድሞ ነግሯል ስለዚህ ስሙ ክብር አለው ማለት ነው ስሙና ስራው የተቆራኘ የተገናኘ ነው ለኛ ስም ሲወጣ ዝም ብሎ ነው እኛ ከተወለድን በኋላ አሁን ደግሞ ስም ፍለጋ በፌስቡክም ተከፍቷል መሰለኝ ሰዎች ከወለዱ በኋላ ስም ፍለጋ ይደክማሉ አይደለ ማን ልበለው እንዲያውም በስልክም እየደወሉ ከወለድኩኝ ይሄን አቀን ሆኗል ማን ልበለው ባክሽ ሰውየው የተወለደው ህፃን ወይ የተወለደችው ልጅ ስሟን መተካት ስሟና ግብሯ ይለያያል ስራዋ ማለት ነው ስለዚህ ስሙና ስራው ላይገናኝ ይችላል የኛ ስራ ማለት ነው እኛ ስማችን ህይወት ለምሳሌ ከህይወቶቻችን መካከል ህይወት የምትባል ትኖር እንዳትኖር ትችያለሽ ለምሳሌ ግን ላንሳ ህይወት የምትባል እህት ብትኖር በዚህ እሷ ለቤተሰቦቿ ህይወት ማደል ትችላለች ወይ አችልን በጣም ቀጭን እንደኔ ደግሞ ቀጭን ሆኖ ከበረ ይሉታ ሲመዘንቁ ወሃን መስክሉ አይሆን ግን ምን ይሉታ ከበደ ስሙና እሱ ላይ ይገናኝ ይችላል የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ኢየሱስ ማለት ምን ማለት ነው መድኃኒት ክብር መስጋና ለስሙ ይሁን መድኃኒት ማለት ነው መድኃኒት ደግሞ ለዓለም ነው ስለዚህ መድኃኒት የስሙ ትርጓሜ ምንድነው መድኃኒት እሱም ደግሞ ለዓለም መድኃኒት ቤዛ ሆኗል በደሙ በስጋው
በመስቀል ላይ ተሰቅሎ ስምና ስራው ተገናኝቷል። ክብር ምስጋና ለስሙ ይሁን። ስለዚህ መድኃኒት የሚለው ስሙ የተገናኘው ሰውና ስለሆነ ይሰራል ማለት ነው። ስለዚህ ሳንሳቀቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም መጥራት እንችላለን ማለት ነው። ስሙ ኃይል ስላለው ስሙ ስለሚፈውስ ግን ስሙን ስንጠራ የኛ ማንነት ስለሚወስነው እንዲያው እግዚአብሔር ዝም ስለሚል ነው እንጂ እኛ ምን ጠራዋለን መጥራቱ ተገቢ ነው። ነገር ግን የእኛ መጀመሪያ ባደፈ አንደበት ባደፈ ልቦና መሆን የለበትም። ክርስቲያን ይፈውሳል ግን ጳውሎስ ሲጠራውና ያስቀዋ ልጆች ሲጠሩት እኩል አይደለም። የክርስቶስ የሚሰራው ማለት ነው። ግን ያስቀዋ ልጆች ማንነት እጅግ የከፋ ስለሆነ ውስጣቸው ንጹህ ስላልሆነ አንደበት ላይ ኢየሱስ የሚለው ቃል አለ፣ ልብ ላይ የለም። አፋቸው ላይ አለ፣ ህሊናቸው ላይ የለም። ስለዚህ እነሱ ጋር አይሰራም። ጳውሎስ ጋር ግን ሲሰራ እናየዋለን። ጴጥሮስ ጋር ሲሰራ እናየዋለን። አሁንም እኛ ላይ ስሙ ይሰራል አይሰራም? ክርስቲያኖች አባታችን ፈጣሪያችን ስለሆነ እንደ አባትነቱ ልጆች ነንና ስሙን በክብር ስንጠራው አባታችን ስለሆነ ይሰማን። ክብር ምስጋና ለስሙ ይሁን። እኛ ግን እያፈርን አይደለም መጥራት ያለብን፣ እየተጨናነቅንም አይደለም ይህንን ስም የሚጠራው ደግሞ ሌላ አካል እየመሰለን ሳናውቅ መመለስ የለብን። አንድ ታሪክ ልንገራችሁ። በረከታቸው ይድረሰናና ብፁዕ አቡነ መልከጼዴቅ ታላቅ ገዳም አለ ምሁር ኢየሱስ በጻነታችን እዛ ወሰዱንና እኔ ትንሽ ብላቴና ነበርኩና እዛ መንፈሳዊ ትምህርት ስማር ገዳሙ ምሁር ኢየሱስ ገዳሙ እንዳጋጣሚ 3 አመት ቆይቼ ወደ ቤተሰብ ስመለስ በአንድ ነገር ለመተማመን ሰው በደብሩ ነው አይደለም የሚመለው። አሁን እዚህ አጥያ ልጆች አንድ ነገር ለማስረዳት ካላመናችሁ ምን ማርያም ይባላል አይደል? እኔ ደግሞ እዚህ በህልጅነቴ ስለደመደብኝ እዛ ሲሄድ ቤት ስገባ ወንድሞቼ ጋራ ኢየሱስን አልኳቸው። የኔ እናቱ በማግስቱ ይዛኝ ጸበል እኔ አላወኩም አልታመምኩም ምንም በሽታ የለብኝም ጤነኛ ነኝ ይመስገን። ስለዚህ ጸበል 3 ቀን ተጠማ። ምን ነው ልጅ ሃይማኖትን ቀይረ የመጣው አለች። ምን ልበል ቀይረ መጣ አለች። እኔ አፌ ላይ በቃ ከጻናቱ ጋር ኢየሱስን ነው የሚባለው እዛ ላይ ሃይማኖትን ቀይረ አያት እኮ ካህን ናቸው አለች። ኢየሱስ እኮ የነ እስቲ ማርያምን በላ ቀየርክ ማለት እንግዲህ ሁለቱም ለመማር እኔ ኢየሱስን አለ እሷ ደግሞ ማርያምን በለልኝ። ማርያምን እንዴ አልቀየርኩም የማርያም ልጅ ማን ነው? ክርስቶስ ኢየሱስ ነው። ስለዚህ ገዳሙ ኢየሱስ ስለሚባል ነው። ለካ ጸበል ወሰድሽ ለዚህ ነው? አዎ ሳልታመም የታመም ከሃይማኖትን ይካድክ መስሎኝ ነው ልጅ አለች። ከዚያ በኋላ 3 ቀን ጸበል መጠመቁ ኃጢአት ባይሆን እኔ ግን እጠቀምበታለሁ። ስለዚህ ተመለስኩና ለእናቴ ተመልሼ ስለ ኢየሱስ ክርስቶስና ስለ ድንግል ማርያም አስረዳኋት አስተማርኳት ማለት ነው። ስለዚህ ስሙ ሲጠራ አንዳንድ ጊዜ እጅግ የሚጨነቁም አሉ። ለምን? ትክክለኛው የቤተ ክርስቲያን አስተምህሮ ቤተ ክርስቲያን ይዛ የመጣችው ምንድን ነው ብለን እንፈትሽ። እኔ ከቤተ ክርስቲያናችን ቅዱሳት መጽሐፍት አንዱ ሲነበብ ምን ይላል? ኢየሱስ ክርስቶስ ጡመስም ለዘይጽውኦ ለሚጠራው የኢየሱስ ክርስቶስ ስሙ የሚጣፍጥ
ውስጥ ነው ጣይም አለው ይላል። ክብር ምስጋና ለስሙ ይሁን። ጣይም አለው ይጣፍጣል ይጥማል። የሚጣፍጥ መናቀው የሚበላና የሚጠጣ ብቻ ነው እንዴ? ስለዚህ የሚጣፍጥ ነው። የቤተክርስቲያን አስተምህሮ አስቀድሞም አለ። ስለ ስሙ ሲነገር ሲሰበክ ይኖራል ማለት ነው። ነገር ግን የኛ ቅደም ተከተል ተዛብቶ ሊሆን ይችላል። በዚህ በሐዋርያት ሥራ ምዕራፍ 4 ላይ ምዕራፍ 4 ቁጥር 12 ላይ አንድ ኃይለ ቃል አለ። ሐዋርያት ቅድም የነገርኳችሁ ታሪክ አለ። ያ ሽባው የሆነ ሰውዬ በቅዱስ ጴጥሮስና በዮሐንስ አማካይነት ከተፈወሰ በኋላ አይሁድ ላይ ትልቅ ጥያቄ ተነስተዋል። እንዴት አዳናችሁት? እንዴት ፈወሳችሁት? በምን ምክንያት ፈወሳችሁት? ተብለው ቅዱስ ጴጥሮስና ዮሐንስ ተጠየቁ። በማን ነው ግን እነሱ የፈወሱት? በማን ነው የፈወሱት? በማን ስም ነው የፈወሱት? ያዳነ በኢየሱስ ክርስቶስ ስም። ይሄንን ደግሞ አይሁድ ስላልተረዱ ስሙ ኃይል እንዳለው እንደሚፈውስ እንደሚያድን ስላልተረዱ ማሳወቅ ግዴታቸው ነው። ሐዋርያ ኢየሱስ ክርስቶስም ወትከውኑ ጽሉ አለ በእንተ ስሜ። ስለ ስሜ ምን ያላችሁ ትሆናላችሁ ብላችኋል። የተጠላችሁ ትሆናላችሁ። ስለ ስሜ ስምት ስላስተዋወቃችሁ፣ ስለነገራችሁ፣ ስለሰበካችሁ ስለ ምኔ ስለ ስሜ የተጠላችሁ ትሆናላችሁ ብላችኋል። የግድ ይጠሉም፣ ይታፈሩም፣ ይገረፉም፣ ደማቸውም ይፍሰስ የክርስቶስ ስም ከማንሳት አያቋርጡምና ስለ ስሙ በድፍረት መናገር ጀመሩና አንድ ኃይለ ቃል ተናገሩ። ክርስቲያኖች አንድ ኃይለ ቃል። ሌሎች ግን ይህንን ነጠል አድርገው ለሌላ እንዲህ ብሎ ነው ቅዱስ ጴጥሮስ የተናገረው፣ መዳን በሌላ በማንም የለም እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም። ለሰዎች የተሰጠ ምን ስም? ከሰማይ በታች ስም። ያ ስም ማን ነው? የኢየሱስ ክርስቶስ ስም ነው። በሱ ስም ነው ያዳነው፣ የፈወስነው፣ የተረተርነው። ቆሞ የሚሄደው የሚራመደው ከሰው እኩል መዳሰስ መጨበጥ የሚችለው በማን ስም ነው? አለው በኢየሱስ ክርስቶስ ስም ነው። ይቺ ብቻ ደግሞ ተነጥለን ለሌላ ዓላማ ማዋል የለብንም። በኢየሱስ ክርስቶስ ስም ነው። ይሄ ትክክል ነው። መጽሐፍ ቅዱስ ላይ የማይሰረዝ የማይደለዝ ነው ኢየሱስ ክርስቶስ። ቀጥሎ ደግሞ ወንጌ እንዲህ ካለ የሐዋርያት ሥራ በኢየሱስ ስም ነው፣ ሌላ ማንም የለም ሲባል ሌላው አካል፣ ሌላው ቅዱስ፣ ሌላው ጻድቅ መነሳት የለበንም ያሉ እጅግ የከረሩ ደግሞ አሉ። ይሄ ደግሞ ተገቢ አይደለም። ለምሳሌ ሁሌ ደግሞ የምናነሳት የመድኃኒታችን የኢየሱስ ክርስቶስ እናት ማርያም፣ ኧረ ተናገር ማርያም፣ እዚህ ላይ መነሳት ያለበት ነገር አለ። የተመረጡ ሰዎች በማን ነው የተመረጡት? ኧረ ተናገሩ በእግዚአብሔር። በማን ተመረጡ? ማሾመ እግዚአብሔር። እናስተውል ደግሞ እግዚአብሔር ዘላለማዊ ስለሆነ የሚሾማቸው ሰዎችም ዘላለማዊ ክብር አላቸው። ዘላለማዊ ግን ክብር ሿሚው ዘላለማዊ ከሆነ ተሿሚው አንዴ ተሹሞ የሚሻራል። ይሄንን እናረጋግጥ በሙሉ እምነት። ከሰው ከሆነ ይጠፋል። ገማልያል እንደተናገረ በሐዋርያት ሥራ ምዕራፍ 5 ላይ ሹመቱ ከሰው ከሆነ ሰው ስለሚያልፍ ያልፋል። ሹመቱ ከሰው ከሆነ ሿሚውም ተሿሚውም ያልፋል። ትላንት የተሾሙ ሰዎች፣ በሰው የከበሩ ሰዎች ዛሬ ላይ ዝክራቸው አይነሳም። ስለዚህ እግዚአብሔር ዘላለማዊ ስለሆነ የሚሾማቸውም ሰዎች ዘላለማዊ ክብር፣ ዘላለማዊ ጸጋ አላቸው። አትጠራጠሩ። ይሄንን ማመን አለባቸው። በምን እናረጋግጣለን ከተባለ
እሱ ራሱ እኮ በዮሐንስ ወንጌል ምዕራፍ 14 ላይ እንደሚል ኃይለ ቃል ተናገረ። እስመ አነ ሕያው ወአንተ ሙታን ታየው። እኔ ሕያው እንደሆንኩ እናንተ ሕያዋ ትሆናላችሁ። እኔ ሕያው እንደሆን እናንተ ሕያዋን ትሆናላችሁ። ይሄ የእግዚአብሔር ቃል ነው። እኔ ሕያው ነኝ እናንተ ሕያዋን ትሆናላችሁ ብሎ ተናግሯል ማለት ነው። ስለዚህ እግዚአብሔር ካከበረ አያዋርድም፣ ከሾመ አይሽርም፣ ካጸደቀ አይኮንንም፣ ካከበረ አያዋርድም። ይህንን አከበረ። ስለዚህ የኢየሱስን ደግሞ በምን ደረጃ ነው መነሳት ያለበት? እንዴት ነው ኢየሱስንስ እንዲያየ ነው በክብ ኃይል እንዳለው እንደሚያድን ቤዛ እንደሆነ አየ ነው ስሙ ትርጓ የመረጣቸው ሰዎችስ እንዱ አክረን መነሳት የለባቸውም አያስፈልጉም ብለን እንደምንደም ህይወታቸው ታሪካቸው ለኛ ምንድን ነው? ትምህርት ወይስ ድንቁርና? ተራተናገር ትምህርት ስለሆነ ለምሳሌ ነገረ ተሰቆ ሰው የመሆኑን ነገር ስንናገር ወዴት ወስደናል? ወደ መቤታችን። ሰው ሆነ ክርስቶስ የማይታየው ታየ፣ የተሰወረው ተገለጠ፣ ረቂቁ ግዙፍ ሆነ ለማለት ይሄንን ለማመስጠር ስንፈልግ ወዴት እንመጣለን? ቀስ ወዴት ያታየናል? እመቤታችን ጋር ይወስደናል አይደል? ስለዚህ ስሟን ማንሳት አንስተ እንናገራለን እንዳሁኑ እንትና ብለን አንናገርም። ማርያምን ብለን ስሟን ጠርተን አክብረን እንናገራለን። የሰጣትን ክብር አንጨምርበትም አንቀንሰው። ይህንን ማረጋገጥ ይኖርብናል። ክርስቲያኖች ለምስጥር አስዋቁ ተናግራለች። ወደፊቱን ያኔ መልአኩ ካበሰራት በኋላ የሚገርመው ነገር ትልቁ ከእግዚአብሔር የተላከው መልአክ ገብርኤል የመጣበት አጀንዳ አላማው ክርስቶስ አካላዊ ቃል ከሷ እንደሚጸነስ እንደሚወለድ ሊያበስራት ሊነግራት ነው የመጣው። ሌላ አጀንዳ የለም አይደለ? ሌላ አጀንዳ የለም። ከመጣ በኋላ ግን ክርስቶስ ካንቺ ይጸነሳል ይወለዳል ከማለቱ አስቀድሞ የተናገረው ኃይለ ቃል አለ፣ ክብሯን የሚገልጥ አይደል? እንዲህ ክርስቲያኖች ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። በዚህ ነው የጀመረ፣ ሰላምታ ይገባሻል። አስቀድሞ የተናገረው ነገር አለ። ይህንንም አላመነችም። መጨረሻ በኤልሳቤጥ ቤት ኤልሳቤጥም ከመሰከረች በኋላ የወደፊቱን የአሁኑን ዘመን ተገልጾላት እንደ ትንቢት ናሁም ይዘስ ያስተበጽ ሊክሉ ትውልድ ከዛሬ ጀምሮ ካረጋገጠችው ማለት ነው። ከዛሬ ጀምሮ ትውልድ ሁሉ ተናገሩ። ትውልድ ሁሉ ምን ይሉኛል? የወደፊት ትንቢት አድርጋ ነው የተናገረችው። ክብር ለአምላክና ለቅድስት ድንግል ማርያም ይሁን፣ ክብር ይግባት። ስለዚህ ይሉኛል ካለች ስሟ መጥራት አሁን ላይ ከልጇ በታች ማክበር ተገቢ ነው ወይስ አይደለም? ሳንጨምርበት ተገቢ ስለሆነ ይጠራል። ለምን መጠራትም የለበትም? ለምን ይነገራል? መሰበክም የለበትም የሚል እጅግ የከበረ ሐሳብ እንደይበቃል። በመጀመሪያ ቅደም ተከተሉ በአምልኮታችን ላይ ማወቅ አለብን። ክርስቲያኖች አምልኮታችን ቅደም ተከተላለሁ እንዲሁ አይደለም። ስምን ስናነሳ ስንጠራ ምንም የሚወዳደረው የሌለ የክርስቶስ ስም እናነሳለን፣ እናከብራለን፣ በስሙ እንፈወሳለን፣ እንድናለን። የተጠቀሙ ሰዎችም ስላሉ ማለት ነው። በመቀጠል ደግሞ ይህንን ክብሯን ለመግለጽ ስሟን እናነሳለን። ይህንን ለማስረዳት በዚህ እንደ መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ላይ ያኔ ኤልያስ መስዋዕት ሲሰዋ ካህናተ ጣዖት አስቀድመው
ታሪኩ ሰፊ ስለሆነ ሰዓቱም አጭር ስለሆነ ነው ካናተ አውቶ በመጀመሪያ መስዋዕት እንዲሰው ተናገረ። የናንተ የምታመልኩት አምላክ የምትሰውቱን መስዋዕት ከሰማይ እሳት አውርዶ የበላላችሁ ከሆነ እውነት የናንተ አምላክ ትክክለኛ ነው እሱን እናመልካለን ብሎ ነበር። እነሱ ቀን ሙሉ ከጧት ጀምረው አቃላቸውን እየቆረጡ ቤል ስማን እባክ መስዋዕታችንን ተቀበልልን ቢሉ የሚያመልኩት ጣዖት አልተቀበለላቸው። መጨረሻ ላይ ይበቃቸዋል የናንተ አምላክ እንቅልፋም ይሆናችሁ ጥሩት ብሏቸው ነበር። መጨረሻ ላይ አሁን ይበቃቸዋል ካለ በኋላ እስቲ የሚሰዋለት አምላክ ማን እንደሆነ ስለሚያቅ ኤልያስ ምን አለ መሰላችሁ? የአብርሃምና የይስሐቅ የእስራኤልን አምላክ አለ። የአብርሃም የማን? የይስሐቅ ቀጥሎ የእስራኤል አምላክ። እነዚህ የጠራቸው አባቶች ትላንትና ቅድስና የነበራቸው ከእግዚአብሔር ጋር በእምነት የተገናኙ ናቸው። አሁን እሱ ባለበት ዘመን ላይ የለም ግን ሞቷል። ቢሞቱ አንስቷቸዋል። ቢሞቱም ባለ በሕይወት ባይኖሩ አንስቷቸዋል። የነሱ አምላክ የነሱ ፈጣሪ አለ እንጂ እነሱ ፈጣሪያን አላላቸው። አብርሃም ይስሐቅ እስራኤል ያዕቆብ ፍጡራን ናቸው። ግን እሱ ዘመናት አልፏል እነሱ ካረፉ ከሞቱ አነሳቸው። ዛሬም ላይ ቤተ ክርስቲያን ያሁን ኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን የቅዱስ ጊዮርጊስ ቤተ ክርስቲያን ትተክላለች። ጊዮርጊስ ፈጣሪ ነው ብላለች። ዋናው በስሙ የሚከብረው እግዚአብሔር ይህን እንዳዘረጋ ቅዱስ ጊዮርጊስ የእሱ ታሪክ ለእኛ ህይወት አስፈላጊ ስለሆነ ክርስትና በቅዱስ ጊዮርጊስ እንዴት ተገለጠ ብለን ለማስተማር የቅዱስ ጊዮርጊስ ስም እየጠራ ማስተማር ተገቢ ስለሆነ ስሙ ይጠራል። ዛሬ በቅዱስ ጳውሎስ በቅዱስ ጴጥሮስ ቤተ ክርስቲያን ለማስተማር የቅዱስ ጴጥሮስና የጳውሎስ ህይወት ታሪክ ለማንሳት ስሙ መጥራት ተገቢ ስለሆነ ነው እንጂ ዋናው ስሙ የሚጠራበት የማን ስም ነው? የእግዚአብሔር ስም የኢየሱስ ክርስቶስ። ይህንን መለየት ይጠበቅብናል ክርስቲያኖች፣ ይህንን ማመን ይጠበቅብናል ክርስቲያኖች። አምልኮታችን ቅደም ተከተሉ ማወቅ ተገቢ። በመጀመሪያ እግዚአብሔር ምንም ድርድር የለው፣ በባልሳንትም አይሰላ እግዚአብሔር ነው። ስሙም የኢየሱስ ክርስቶስ ኃይል ያለው ስም ነው። ይሄ ስም መቼ ያገኘ ነው? እንዴት ተገኘ? በዘመነ ስጋዊ ብቻ። ለዚህ ነው ታላቁ ሊቅ ወን ቅድመ ተስጉት አልቦ ዘያምሮ ለዝንቱ ስም። የክርስቶስ ስም ሰው ከመሆኑ አስቀድሞ ይታወቃል። ኢየሱስ የሚለው ስም ይታወቃል አይታወቅም? ሰው ከመሆኑ አስቀድሞ እግዚአብሔር እግዚአብሔር ወልድ ሰው ከሆነ በኋላ የእኛን ባህሪ ባህሪ ካደረገ በኋላ የእኛን ስጋ ከነሳ በኋላ በስጋ ከተገለጠ በኋላ ይህ ስም ይጠራበታል። ዓለምን የቤዘ ቤዛ የሆነ ያዳነ ስለሆነ በደሙ ፈሳሽነት ስጋውን ቆርሶ ያዳነ ስለሆነ ይሄ ስም ዛሬም ኃይል አለው ክርስቲያኖች። ይሄ ምንም የሚወዳደር አይደለም። እናነሳዋለን። ለምን ተነሳ? እንዴት ተነሳ? የሚያነሳው ሌላ ስም ምን መያዝ የለበትም። እናነሳለን ስም በክብር ግን ስናነሳው የእኛ ማንነት ይወስነዋል። ክርስቲያን አንሱት ስሙ፣ ንገሯቸው ወንድሞች። ግን እኛ ስንናገረውና ሐዋርያ ሲናገሩት የተለየ ነው። እንደነሱ ህሊናችንም አይምሯችን ልባችንም አይደተን ለስሙ ክብር ሰጥተን ነው መናገር ያለብን። እናስበት ያለብን ስሙ። በመጀመሪያም ሐዋርያት ምንም ነገር አልያዙም
ሲሰደዱ ማለት ነው ሲወጡ ለወንጌል አገልግሎት ሲሰማሩ ስሙ ምግብን ስንቅም ስለሆናቸው ኃይልም ስለሆናቸው ልብስም ስለሆናቸው ስሙን ብቻ ይዘው ተሰደዱ ስሙ እስከ መጨረሻው ድረስ ኃይል ሆናቸው ስሙን ሲጠሩ ከአንደበት በሚወጣ ቃል ብቻ ሳይሆን ከልብ ስለሆነ ምግብ ነው ኢየሱስ ክርስቶስ ህብስተ ህይወት ለዘይበልዖ ለሚበላው ህብስተ ህይወት ነው ይላል መጽሐፍ ስለዚህ ስሙ ከባድ ነው ክርስቲያኖች ግን እኛ እምንጠራው ሰዎች እናጥዳም ማንነታችን ውስጣችን ንጹህ ከዚያ በኋላ ስሙ ላይ ችግር የለም እኛ አርጋ ነው ችግሩ ያስቀዋ ልጆች ላይ ችግር የለም ችግር አለ ስሙ ላይ ግን ችግር የለም እነሱ ጋር ችግር አለ ስለዚህ በክብራ ማንሳት ይጠበቅብናል ለዚህ ነው ከዚያ በኋላ በዛ በኤፌሶን ከተማ ወደ ርእሴ ለመለሳችሁና የኢየሱስ ክርስቶስ ተከበረ የሚያነሱትም በክብር ሆነ የክርስቶስ ስም ሐዋርያት ያን ስፍራ አገኙ ወንጌልን ሰበኩ የክርስቶስ ወንጌል ከጥም ጋር የሚገናኝ አይደለም ልክ ያስቀዋ ልጆች ልክ እንደ ጳውሎስ መፈወስ ከቻሉ በፈወሱት ቁጥር ገንዘብ ሊቀበሉ ነው በፈወሱት ቁጥር አንድ ሰው ባላለው ቁጥር ገንዘብ ልክ እንደ ሆስፒታል ማለት ነው ይህንን ስላቀዱ ነው እነሱ ጋር ሰራው ሲሞን መሰሪ በሐዋርያ ሥራ ምዕራፍ 8 ላይ እንደ አይነቱ ተግባር ጀምሮ ነበር አልሰራም ምክንያቱም የስሞን መሰሪ ማንነቱ ወሳኝ ስለሆነ ክርስቶስ ክርስቲያን ማንነት ወሳኝ ነው የኛ ድርሻ አለ ክርስቲያኖች የኛ ድርሻ የእግዚአብሔርማ ድርሻውን እየተወጣን እኛ ግን ድርሻችንን አልተወጣንም የኛ ድርሻ አለ ስለዚህ ድርሻችንን ወጣ ከዚያ በኋላ ስሙ ኃይል ያደርጋል ስሙ ይፈውሳል ስሙ መድኃኒት ነው ማለት ነው ለዚህ የኢየሱስ ክርስቶስ ስም